ከሌላ እንግዳ ጋር ተመልሻለሁ ቀጥታ ወደ እንግዳችን ነው የምንሄደው በመጀመሪያ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ እንኳን አብሮ አደረሰን ሁላችሁንም አጠቃላይ ኢትዮጵያ ህዝብን እንኳን ለጥምቀት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን አደረሳችሁ ያው እኛ ያለንበት እንግዲህ ትናንት አቡነ ተክለ ሃይማኖትን አስገብተናል ዛሬ ደግሞ ቅዱስ ሚካኤልን ማስገባት ላይ እንገኛለን በድጋሚ በጣም አመሰግናለሁ ዘሪስተለን ያው ሁላችንም እናውቃለን ብዙዎቹ የነን መራ ግብር የሚከታተሉት ያውቃል ግን ስሜንና እንግዲህ ያለንን ስራ በዛው አብረ አያይዘብ ገልጸለን እሺ ያው እኔ ያው ይህን ጥበብ ባለሙያ ነኝ ቴዎድሮስ ባጫ አባላለሁ ግን በጣም ደስ ብሎኛል ያው ሰፈሬ ነው ተክለ ሃይማኖት አካባቢ ስለሆነ መካሃ ቤታችን ያው ተክለ ሃይማኖት አቡነ ተክለ ሃይማኖት ግቢ ውስጥ ነው ያደኩት መካሃ ደግሞ የጻናት ከሰባት አመት ጀምሮ በጣም ተኮትኩቼ አድርጌያለሁ በስነ ምግባር በጣም ታንጬ በተለይ ደግሞ ጥምቀትን አንድ 3 አመት መዘመር ችያለሁ ዩኒፎርም ለብሼ እና በጣም በጣም ደስተኛ ነበርኩኝ እንደውም በዚህ አጋጣሚ አንድ ታሪክ ለመናገር ጥምቀት ብዙ ጊዜ እንደ ያው ጥምቀት ላይ ሁሌ የምድብ እንትን አለ ድልድል አለ እና በየሳምንቱ ቅዳሜ ቅዳሜ ለመካ አዳራሽ ውስጥ ፕሮግራም እናቀርባለን በየምድባችን ማለት ነውና እዛ ላይ ጥሩ የሆነ የማያረፍድ የማይቀር ደግሞ ጥምቀት ደግሞ እንደዚሁ ይዘምራል ማለት ነው እና አሁን ዳውን ዩኒፎርም አልነበረ ዩኒፎርም እጥረት ነበረና ወልደ ሰንበት አስታውሳለሁ ወልደ ሰንበት ሐላፊያችን በነበረበት ሰዓት የጻናት ዩኒፎርም ጠፋ እና ዩኒፎርም ጠፍቶ አለቀስኩኝ እኔ እንዳንዴ ካልዘመርኩኝ ሞቼ ይገኛል ባልኩኝ እና ጠቅላላ ታቦታቱ ሄደ ወደ አደባባዩን እያለፉ ነው እና እኔና እሱ ብቻ ነው ግቢ ውስጥ የቀረ ነው እና በቃ መሳቢያን ከፍታለን እናወጣለን ድንገት አንድ ብቻ አገኘው አሮጌ ነው ቅድድ ብሏል አረ በቃ ነጥቄው እኔ በቃ በጣም ለመዘመር ፍላጎት ጉጉት ነበረኝ እና ነጥቄው ሄድኩኝ ከፊት በጣም ትንሽ ነበርኩኝ 8-9 ዓመት ይመስለኛል ከፊት ዘመርኩኝና በፊት በጣም ከፍተኛ የዩኒፎርም ችግር ነበረ አሁን ግን እግዚአብሔር ይመስገን በጣም በስታችኋል በርክታችኋልና እዚያ አጋጣሚ ጥምቀት አንድ ማስተሻ ስላለኝ ነው የተናገርኩት ዘሪስትልኝ በጣም አመሰግናለሁ እስቲ ወደ ሙያችን እንመለስና ከሙያ አንጻር የቅድስት ቤተክርስቲያን ዶግማ ቀኖና ትውፊቷን ለዓለም ከማስተዋወቅ አንጻር ለኢአማንያን ወንድሞቻችን ከማስተዋወቅ አንጻር ምን ምን ስራዎች ተሰርተዋል ምን ምን ስራዎችንስ ለመስራት አቀዳቸዋል የሚለውን እስቲ አጠር አድርገህ ግለጽልን እውነት ለመናገር ያው ብዙ ጊዜ እኔ ያው ክርስቲያን በስም ብቻ አይደለም ያው በግብርም ጭምር ነውና አቀሜ በፈቀደ መጠን ያው ቤተክርስቲያን ትሄዳለ ልጆችም አሉኝ ስርዓተ ቤተክርስቲያን እንዲማሩ አድርጋለሁ እናት አባቶቻቸውን እንዲያከብሩ ተላላቃቻቸውን እንዲያከብሩ ከዛም ተርፎ ደግሞ ለሀገር የሚበቁ ጥሩ ትውልድ እንዲሆኑ ጥረት አድርጋለሁ በሙያዬ ምን አበርክታል ካልከኝ እውነት ለመናገር እኔ እስካሁን በግሌ የተለያዩ ገዳማት እሄዳለሁ እንዲህ ባይወራም አቅሜ የፈቀደው ነገር የተቸገሩትን ሰዎች እረዳለሁ አግዛለሁ ግን እንደዚህ ከማስተማራት ብዙ አሁን አርቲስቶች አሉ ኮሚቴ እና የሆነ አንድ ማህበር አላቸው የተለያዩ ገዳማት እየሄዱ አብረው እንትን ያደርጋሉ አገልግሎት ይሰጣሉ መንፈሳዊ አገልግሎት ይሰጣሉ እኔ እንኳን ብዙ ጊዜ በግሌ ነው ያን ማደርገው ብዙም ለታይታ ሳይሆን በራሴ አቅሜ በፈቀደ መጠን በርካታ መረዳቸው ሰዎች አሉ እነሱን በሚስጥር እግዚአብሔር ይሰጠኝን በሚስጥር ነው ማድረገው ከዚህ በፊት ምናልባት ታስታውስ እንደሆነ ያው የኔ ድርጅት መቅደላ ፕሮሞሽን እነዚህ ባህል በመጣ ቁጥር አዲስ አበባ ስቴዲየም ምግብ አበላ ነበረና ከአንድ ሺህ ሰው በላይ በመሰባሰብ በምግብ እናበላ ነበረ በተለይ ገና እና ፋሲካ በጣም የማይቀር ነበር ሁልጊዜ ማለት ነው አልባሳቶችንም እንደዚህ ያሰባሰብን ለተቸገሩት ሰዎች እንደዚህ እንሰጥ ነበረ እና አሁን ግን ትንሽ ቆጠብ ብዬ ዝም ብዬ በግሌ በራሴ ነው ማደርገው እግዚአብሔር ይስጥልኝ አመሰግናለሁ ያው እንግዲህ አሁን ያለችበት ቅድስት ቤተክርስቲያን ፈተና ላይ እንደሆነች ይታወቃል ትልቅ ፈተናና እንደ ወጣት በተለይ ደግሞ እናንተ ሙያው ላይ ያላችሁ እንደ ተዋንያን እንደ አርቲስት ቅድስት ቤተክርስቲያን ከዚህ ፈተና እንድትወጣ ምን አይነት ስራ መሰራት አለበት ብላችሁ ታምናላችሁ እየተሰራም ያለ ነገር ካለ እንደ ሁሉንም ወክለ ብትነግረን ደስ ይለኛል አጠራ አድርገህ ግለጽልኝ አሁን ለምሳሌ አሁንኛ እዚህ በሰላም ነው የምናከብረው ካስታወስከን በዚህ ሁለት አመት ይመስለኛል ሁለት ሶስት አመት ውስጥ
በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ የጥምቀት ክብረ በዓል በተለያየ ክፍለ ሀገር እንዳይከበር በጣም ብዙ መሰናክሎች ገጥመው ነበር። ያንንም እንግዲህ ቅድስት ቤተክርስቲያን ለትምርት ሳይጀመር ትምርት የጀመረች ነች። ግብረ ገብን የጀመረችው ቅድስት ቤተክርስቲያን ነች። 365ቱንም ቀን አባቶቻችን ለነፋስ ይጸልያሉ፣ ለዝናብ ይጸልያሉ፣ ለሰው ይጸልያሉ፣ ለመሪዎች ይጸልያሉ። ይሄንን በየትኛው ማለም አታገኙም እነት ለመናገር ማለት ነው። ታላላቅ አባቶቻችን መንፈሳዊ አባቶቻችን ዓለም ሰላም እንዲሆን ጸሎት ያደርጋሉ። ይሄ የትም ቦታ የለም እኛ ሀገር ነው ያለውና በተለያየ ቦታ ላይ ግን አንዳንድ ችግሮች አሉ። ያ ችግር ጊዜያዊ ችግር ነው ብዬ አስባለሁ። ስሜትን ይጎዳል። ክርስቲያን ብቻ እየተመረጠ እየተገደለበት የታረደበት ጊዜ ነበር። በጣም ቅስማችን ልባችን የተሰበረው ሩዋንዳ ላይና በሌላ አፍሪካ ሀገር የምንሰማው በጣም ዘግናኝ ጭፍጨፋ በእኛ በኦርቶዶክስ አማኞች ላይ ተፈጽሟል። ይሄ ኢሰብአዊነት ድርጊት ነው። እንዲህ ነው ብለህ ልትገልጸው የምትችለው አይደለም። ግን እኛ ሁሌም የኛ ኃይል እግዚአብሔር ነው። የኛ ኃይል የድንግል ማርያም ልጅ ነው። ስለዚህ ምንመካም በእግዚአብሔር ነው፣ አንመካም በጉልበታችን ነው ምንለውና በርካታ መሪዎች ኢትዮጵያ ውስጥ ተፈራርቀዋል። ግን ቅድስት ቤተክርስቲያን ግን ሁሌም ተቀጥላለች። ብዙዎቹ ሲመጡ አቅማቸውን ለማሳየት ቅድስት ቤተክርስቲያንን ለማርከም ሊያስቡ ይችላሉ። ግን የማይረክበው እግዚአብሔር እኛን ሁልጊዜም ይጠብቀናል እና ስለዚህ አባቶቻችን ደግሞ ጧትና ማታ እየጾሙ እየጸለዩ ጥራጥሬ የበሉ ለኢትዮጵያ ብቻ ሳይሆን ለዓለም ሰላም ነው ቀንና ለሊት ጸሎት የሚያደርጉት ማለት ነው። ስለዚህ በዛ ሁሉ ጊዜ እኛ አሸናፊዎች ነን። የምንመካው ኃይላችንም እግዚአብሔር ነው ብዬ ነው የማስበው። ስለዚህ በድጋሚ እንኳን ለጥምቀት ክብረ በዓል አጠቃላይ የኢትዮጵያን ሕዝብ በውጭም ያሉትም እንኳን አደረሳችሁ ለማለት ፈልጋለሁ። እግዚአብሔር ይስጥልን። ከአርቲስት ኤሮስ ባጫ ጋር ነበረን አጠር ያለ ቆይታ ይመስላል። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልን።